እንግዲህ ድብርት የመንፈስ ጭንቀት ወይም ድባቴ ብለን የምንጠራው ጉዳይ በማህበራዊ ስነልቦናዊ እና በተለይ በባዮሎጂካል መስተጋብሮች በጣም ኮምፕሊኬትድ በሆኑ ኮምፕሌክስ በሆኑ መስተጋብሮች ምክንያት የሚፈጠር ነው። ብዙውን ጊዜ አብዛኞቻችን መጥፎ የህይወት ክስተት ሲያጋጥመን ሐዘን፣ አደጋ ወይም ከስራ ጋር የተያያዙ ጉዳዮች በሚያጋጥሙን ወቅት የሚፈጠር አድርገን የማሰብ ነገር አለን። ግን አንድ ነገር መታወቅ ያለበት ይሄ ድብርት ወይም ድባት የምንለው ጉዳይ it is part of our life so normal ነው። አንዳንዴ normal ነው። normal መሆኑ ብቻ ሳይሆን ግን በጣም ድግግሞሽ ሲኖረው በህይወታችንን መቆጣጠር የሚያስችል ደረጃ ላይ ሲደርስ ነው አደጋ የሚሆነው እንጂ once in a while የሚፈጠር ድባቴ ወይም ድብርት የላይፍ ፓተርናችን የኖርማል ላይፍ ፓተርናችን አካል ነው። እንግዲህ አሁን ዛሬ ያወራንበት ያለነው ወጣትነትና ድብርት ወይም ወጣትነትና ድባቴ ወይም የመንፈስ ጭንቀት ብለን እናወራ ከሆነ እናወራው እንግዲህ አብኖርማል የሆነውን ወጣ ያለውን ህይወታችንን የተቆጣጠረውን ኑሯችንን የቀን ተቀን ህይወታችንን በአግባቡ እንዳንመራ የሚያግደንን ነው በሚል ይዘን ነው የምንነሳውና ወይም ከኖርማል የላይፍ ፓተርናችን ወጣ ያለውን ድባቴ ወይም የመንፈስ ጭንቀት በወጣትነት ላይ ስናወራ በተለይ በወጣትነት የተፈጠረ ድባቴ ብዙውን ጊዜ ቶሎ ካልተፈታ መፍትሄ ካላገኘንለት ወይም ሶልቭ ማድረግ እስካልቻልን ድረስ በኋላኛው እድሜያችን ላይ እንደገና የመምጣትና የኋላኛው እድሜያችንን ምናልባት እንደ ክረምት ወይም እንደ ስቶርም መጥቶ የሚያልፍ ነገር እንኳን ቢሆን በራሱ ጊዜ እንደገና ተመልሶ ያለመፍትሄ መጥቶ የሚያልፍ ነገር እንኳን ቢሆን እንደገና ተመልሶ የመምጣትና መዘዝ ይዞ የመምጣቱ በዛ ያለው መዘዞችን ይዞ የመምጣቱ የማይቀር መሆኑ መታወቅ ስላለበት በወጣትነት ጊዜያችን ራሳችንን ቻሌንጅ ባለብን መንገድ ቻሌንጅ አድርገን ማስተካከል ባለብን መንገድ ህይወታችንን ማስተካከል ያስፈልገናል የሚኖረው። ሪስክ ፋክተሮቹ ምንድን ናቸው ብለን ስናይ ብዙውን ጊዜ እድሜ፣ የሪሌሽንሽፕ ሁኔታ፣ ከዛ የሚፈጠሩ ሰውነት ላይ የሚፈጠሩ የተለያዩ ዲዚዞች በተለይ ኖን ኮሚኒኬብል የምንላቸው ዲዚዞች ሲኖሩ፣ አዲክሽኖች፣ ሱሶች ምናምን ሲኖሩ በጣም ሪስክ ፋክተሮች ይሆናሉ ተብሎ ይታሰባል። ነገር ግን አሁን ወደ እኛ ሀገር እናምጣውና እንደው በወጣትነት አሁን ከእናንተ ካነሳችሁት ሀሳብ ጋር ነው ተነስቼ ይህንን መጠቅላዮች የሚሰጠው ሰመሪዎች የሚሰጠው እና መንስኤዎች ይሆናሉ ብለን የምናስባቸው ምንድን ነው? ቅድም ዘመን ስታነሳው የነበረ ነገር አለ። የመጀመሪያው ነገር ራዕይ ማጣት ነው። የህይወት ራዕይ አለመኖር ነው። የምንደርስበትን በህይወት ዑደት ውስጥ የምንደርስበትን ማሳካት የምንፈልገውን ነገር እስካላወቀን ድረስ እዚህ ጋር የምናደርገው የልፋት ውጤቱ ወይም ጥቅሙ ስለማይገባን ወደ መንፈስ ጭንቀት ወይም ድብርት ውስጥ የመግባት ነገር ይኖራል። ብስጭት ሲኖር ከብስጭት ጋር ተያይዞ የሚመጣ እንደዚህ የራሱ የሆነ የመንፈስ ጭንቀት አለ። የብቸኝነት ስሜት በሚሰማን ወቅት ወይም ደግሞ ብቸኛ በምንሆንበት ወቅት ይሄ ሁለት ነገር ነው። ብቸኝነት ራሱ በድብርት የሚመጣ ራሱ አንድ ውጤት ቢሆንም ቅሉ ነገር ግን ብቸኛ በመሆንም ጓደኛ ባለማፍራት ብቻ በማደግ ብቻ በመኖር ብቻ በመስራትም ደግሞ እንደዚሁ ድብርት ተጋላጭነት መንስኤ አንዱ ሊሆን ይችላል። ሱሰኝነት የተለያዩ የሱስ ተገዢ በመሆን የእንቅልፍ ዲስኦርደር ሲኖር በተለይ ይሄኛው አንዱ መፍትሄም ስለሆነ የእንቅልፍ ዲስኦርደር ብዙውን ጊዜ በወጣትነት እድሜ ላይ የእንቅልፍ ዲስኦርደር ሌሊቱን ፊልም በማየት ቻት በማድረግ የተለያዩ ነገሮችን በመስራት ወይም የተለያዩ መዝናኛ ቦታዎች በመሄድ ወትሶ ኤቨር ደ ኬዝ ግን ሌሊቱን በማሳለፍ የእንቅልፍ ጊዜውን መገልበጥ በተለይ ቀን መተኛት ማታ ንቁ ሆኖ መቀመጥም ይሄ ምክንያቱም የእንቅልፍ ራሱ ዑደት ከተፈጥሮ ጋር ያለው ትስስር በጣም ጥልቅ ስለሆነ ከፀሐይ መውጣትና ከጨለማ ጋር ራሱን የቻለ ዑደት ስላለው የእንቅልፍ ችግር ራሱ አንድ መንስኤ ነው። የተለያዩ ህመሞች ቅድም ለማንሳት እንደሞከርኩት ከዛ ውጭ ፍርሃት በተለይ ይሄ ትራማ የምንለው ነገር ሲፈጠር በህይወታችን ወቅት በልጅነታችን ሊሆን ይችላል ወይም አት ሰም ፖይንት ኢን ፓስት አወር ላይፍ
የተፈጠሩ ትራማዎች ካሉ ወይም የተፈጠሩ ሁነቶች ካሉ ነዛንም ኢዝሊ ከአእምሯችን ማውጣት ከትውስታችን ማስወገድ በማንችልበት ወቅት ደጋግመው በህልማችንም በእውናችንም የሚመላለሱ ከሆነ እነዚህም ደግሞ የድብርት የድባቴን መንስኤ ሊሆኑ ይችላሉ። ከዛ ውጭ የስራና የህይወት ጫናም አንዱ አሁን እንግዲህ የኑሮ ውድነቱ ስራ ላይ የሚኖረን ካለቆች ጋር የሚኖረን መስተጋብር በህይወታችን ከጓደኞቻችን ጋር ከዘመዶቻችን ጋር ከፍራቅ ከፍቅር አጋሮቻችን ጋር ከልጆቻችን ከወላጆቻችን ጋር የሚኖረንም የህይወት ሪሌሽንሺፕ ምክንያት የሚፈጠር የስራና የህይወት ጫናም ራሱን የቻለ አንድ የድብርት መንስኤ ይሆናል። እንግዲህ ቅድም የህይወት ራዕይ ማጣት ራሱን የቻለ የህይወት ትርጉም ማጣትን ስለሚፈጥርም ትርጉም ሴንስ የምናጣ ከሆነም ወደ ድባቴ ይዞን ይመጣል። ሀዘን፣ በጣም ከባድ የሆነ ሀዘን በህይወታችን ውስጥ ሲያጋጥመን እግዚአብሔር ከዚህ ይጠብቀን። እንግዲህ ሀዘንም ሲያጋጥመን እንደዚሁ ድብርትን ውስጥ የመውደቅ ቻንሳችን እንዲሰፋ ያደርገዋል። አንዳንዴ የጀመርናቸው ስራዎች ሳይሳኩልን ሲቀሩ ወይም ተሸናፊነት አይነት ስሜት ሲሰማን ወይም ደግሞ በውድድሮች ወቅት ወይም የተለያዩ ጥረት በምናደርግበት ወቅት የመውደቅ ወደቅን ብለን ወይም ተሸነፍን ብለን የሚሰሙ ስሜቶች ሲኖሩንም ይሄው ራሱ ይዞት የሚመጣው አንድ የድብርት መንስኤም ሊሆን ይችላል። ከዛ ውጭ የአካባቢ ጫና፣ በተለይ የማህበረሰብ በተለያዩ ምክንያቶች ማህበረሰብ ሲያገለን፣ ከቤተሰብ የተለያዩ ጫናዎች ሲመጡ፣ እነዚህም ራሳቸውን ችለው ይዘውት የሚመጡት የድብርት መንስኤዎች ሊሆኑ ይችላሉ። እነዚህ እንግዲህ መንስኤዎቹ ናቸው። እንግዲህ እነዚህ መንስኤዎች ሙድ ቼንጅ ይፈጥራሉ። መጀመሪያ የነበረንን የህይወት ሙዳችንን ይቀይሩታል። ያንንም የህይወት ሙዳችንን በመቀየራቸው ምክንያት ፊዚካል ፔኖች እንዲፈጠሩ ያደርጋል። እነዚህ ፊዚካል ፔኖችም አት ዘ ኢንድ አይዘር ወደ ሱሳይድ ወይም ደግሞ ራስን ወደ ማጥፋት ወይም ደግሞ በተለያዩ ምክንያቶች ወደ ህመም ወደ ህይወትን አደጋ ውስጥ ወደሚከት ህመምም እንድንዳረግ ያደርጉናል። እንግዲህ አሁን እኛም ሆነን በዙሪያችን በአካባቢያችን ያሉ ሰዎች ከነዚህ መንስኤዎች በመነሳት ድብርት ወይም ድባቴ ወይም የመንፈስ ጭንቀት ውስጥ ሲሆኑ ምን አይነት ምልክቶች ያሳዩሉ? ምክንያቱም ምልክቶቹን ማወቃችን ከምልክቶቹ ተነስተን እርዳታ የሚያስፈልጋቸው ከሆነ እርዳታ እንድንሰጣቸው ወይም ደግሞ ምን አይነት ጥንቃቄዎች ማድረግ እንዳለብንም እንድንረዳ ምልክቶቹንም እንደዚሁ ማወቅ ያስፈልጋል ብዬ ስላመንኩኝ ምልክቶቹንም እንደዚህ መዘርዘር ያስፈልጋል ብዬ አምናለሁ። እንግዲህ የመጀመሪያው መጨናነቅ ነው። እንግዲህ ይሄ አት ኤርሊ ስቴጅ ኦፍ ድብርት የመጨናነቅ ወይም በትንሽ ነገር ቶሎ ስሜታዊ የመሆን ሪያክት የማድረግ በተለይም ኔጌቲቭ የሆኑ ስሜቶችን ሪያክት የማድረግ ቶሎ የማዘን፣ ቶሎ የመከፋት፣ ቶሎ የመበሳጨት፣ ቶሎ የማልቀስ ወይም ደግሞ ቶሎ የመገለል የማኩረፍ አይነት ስሜቶች ኤርሊ ስቴጅ ላይ በጣም የሚደጋገሙ ፍሪኩዌንሲያቸው በጣም እየጨመረ የሚመጣ ከሆነ ከዚህ በፊት የማናቃቸው ከሆነ በራሳችንም ህይወት ይሁን በአካባቢያችን ባሉ በወዳጅ ዘመዶቻችን፣ በጓደኞቻችን፣ በቤተሰቦቻችን በኩል ይሄ ነገር የሚፈጠር ከሆነ አንደኛው ምልክት ሊሆን ይችላል። ሌላኛው ምልክት እንግዲህ ተስፋ ማጣት ነው። በተለይም ይሄ አክቲቭ ያለ መሆን ለሚደረጉ የተለያዩ የሶሻል ፕሮፌሽናል ወይም የተለያዩ አክቲቪቲዎች ወቅት የሚኖሩ ውጤቶች፣ የሚኖሩ ሪኮግኒሽኖች፣ የሚኖሩ ሽልማቶች፣ የሚኖሩ የተለያዩ ሪዋርዶች ተስፋ የማይሰጡም ከሆነ ወይም ነገን ጨለማ ሆኖ የሚታየን ከሆነ ወይም ደግሞ የሚታያቸው ሰዎች በዙሪያችን የምናይ ከሆነ ይህም አንዱ ምልክት ነው። ሌላው ፎከስ ማጣት ነው። ፎከስ ማጣትም አንደኛው ወደዚህ ወደ ስትረስ ወይም ወደ ዲፕሬሽን ይዞን የሚሄደው ምልክቱ አንዱ ነው። በተለይ ሬስትለስነስ የምንለው አንድ ቦታ ላይ መርጋት አለመቻል። በጣም ሬስትለስ የሆኑ ሰዎችን እናውቃለን በህይወት አጋጣሚዎቻችን። አሁን እነሱን እያለን አይደለም፣ ነገር ግን ኦል ኦፍ ሰደን በጣም የተረጋጋ የነበረ ሰው ወይም የተረጋጋን የነበረን ሰዎች፣ ፎከስድ የሆነን ሰዎች በስራችን በህይወታችን ወቅት በጣም ፎከስ የምናጣ ከሆነ ወይ ሬስትለስ የምንሆን ከሆነ ወይም እንደዛ የሚሆኑ ሰዎች የምናይ ከሆነ ይሄም አንዱ ምልክት ተደርጎ ሊወሰድ ይችላል።